ጤና ይስጥልኝ ሳራ ባላለሁ ለሚያልኩ አማራ ጎንደሬ ነኝ የምኖረው በሲያትል ዋሽንግተን ነው በዚህ በፌስቡክ ቪዲዮ እንድቀርብ ያስገደደኝ ነገር ቢኖር በዚህ በኢንተርኔት ለምትሳደቡ ትግሬዎች ትንሽ መሰጅ ለማስተላለፍ ስለፈለኩ ነው እኔ ኢትዮጵያን የማውቃት ሰው ሲታመም የምታስታምም ሰው ሲሞት የምታስተዛዝን የተራበን የምታበላ እንግዳ ተቀባይና በደስታ ጊዜ አብሮ ደስታቸውን የሚዘልቁ እንጂ እንደዚህ እንደናንተ በጎሳ ከፋፍለው ኦሮሞና የአማራ ህዝብ ጥፋ የሚል መንግስት ካሁን በፊት አይቼና ሰምቼ ስለማላውቅ ግራ ስለተጋባኝ ነው። እናንተም በኢንተርኔት የምትሳደቡ ትግሬዎች ኢትዮጵያዊ በመሆናችሁ በጣም አከብራችኋለሁ። የምታደርጉት ድርጊትና የምትሳደቡ ስድብ ግን ከቁስል ላይ ቁስል እየጨመራችሁ እንዳለ አትዘንጉት። እነዚህ የኦሮሞ ህዝብና የአማራ ህዝብ ነው የተበደለው እንጂ ለእናንተ የደረሰባችሁ ችግርና የተቀነሰባችሁ ነገር ስለሌለ በዚህ በኢንተርኔት ገብታችሁ የሚያጮሃችሁ ነገርና የምትሳደቡት ነገር የምትዳንሱት ነገር ተግባቢ እንዳልሆነ እናንተም አጣርታችሁ ታውቃላችሁ። እነዚህ የሞቱት ወገኖቻችን የአማራና የኦሮሞ ወገኖቻችን እናት አባታቸው መከራቸውን አይተው ለነገ ቁም ነገር ይዙልኛል ብለው እናት ወገቧን ታጥቃ በየቤቱ እንጀራ እየጋገረች ልብስ እያጠበች ያሳደገቻቸውን ልጆቻቸውን ፍሬያቸውንና ወጋቸውን ሳያዩ ከእናቶች እጃቸው ከፊታቸው ደፍታችሁ ደማቸውን አፍስሳችሁ ይኸው የወልደው እንዳልወለዱ መካን አደረጋችኋቸው። ከዛም በላይ የምትዳንሱትና የምትደሰቱት ነገር ሊገባኝ አልቻለም። ሰው ሲሞት ያዝናል እንጂ ሰው ተደስቶ ሲዳንስ አይቼም ሰምቼም ስለማላውቅ እኔ በጣም ግራ ነው የተጋባኝ። እና እነዚህ የሞቱት ወገኖቻችን እናንተ ወገኖች ናችሁ። እናንተ ጦር ሜዳ ዘምታችሁ አይደለም የመጣችሁ። ጦር ሜዳ ከሌላ ጋር ተጋጥማችሁ ጦር አይደለም የመጣችሁ። የምትጨፍሩት የምትደሰቱ የሚገባችሁ ከጦር ሜዳ ዘምታችሁ ስትመጡ ብቻ ነው። የምትጨፈጭፉት ግን የእናንተ እህት ወንድሞቻችሁ ነው፣ የኦሮሞና የአማራን ህዝብ ነው። ያም ሆኖ ደግሞ ወጣት ታዳጊዎች ናቸው። የእናንተም ልጆች እህት ወንድሞች አላችሁ። ለእናንተ አይደርሰኝም ነገ ብላችሁ በዚህ በኃይላችሁ መሳሪያ ስለተሸከማችሁ እናንተ የአማራን ታዳጊ ወጣቶችና የኦሮሞን ህዝብ ጨረሳችሁት። ለምን እንደዚህ ታደርጋችሁ? ምን አይነት ጠንካራ ብትሆኑ ነው? ምን አይነት እንዲያው ጨካኝ ብትሆኑ? እኔ ለመተንተን ይቸግረኛል። በጣም ጨካኞች ናቸው። እኔ ፖሊስና ወታደር ሲባል የማውቀው የህዝቡን የአገሩን ህዝብ ሲንከባከብ ሲጠብቅ እንጂ የአገሩን ህዝብ ታዳጊ ወጣትን ሲጨፈጭፍ አይቼም አላውቅ። እና ይሄ ወንድነት ይመስላችኋል? እኔ የምናገረው በፌስቡክ ለምትሳደቡ ትግሬዎችና ለወታደሮች፣ ለፖሊሶች፣ ህዝብን ታዳጊ ህፃናቶችን፣ ወጣቶችን ለምትደበድቡ፣ ጻድቃኖችን ወደ እስር የምታስገቡ ሰዎች የምታደርጉት ነገር ትክክል እንዳልሆነ ማን ባስረዳችሁ? እንዲያው ወደ እግዚአብሔር ብትዞሩ እንዴት ጥሩ ነበረ። ግን እንዲያው ልብ የሚነካ ስራ ነው የምትሰሩት ያላችሁ። እና እናንተ ወታደሮችና ፖሊሶች እናንተም ልጅ እህት ወንድም እንዳላችሁ ታውቃላችሁ። የምታደርጉት ድርጊት ግን እንደው መካንም ነው የሚያሰኛችሁ። እንደ መካንም ትመስላላችሁ። ከሰው ጋርም አብራችሁ ያደጋችሁ አትመስሉም። እነዚህ የምትጎዳቸው ልጆቻቸው ሁሉ ከእናት ከአባታቸው ብቻ ሳይሆን ነጥቃችሁ እንትን ህይወታቸውን ያጠፋችሁት የእግዚአብሔር ፍጡር ናቸው። የእግዚአብሔር ፍጡር ከእግዚአብሔር እጅ ነው ነጥቃቸዋቸው እንደዚህ ገላችሁ ደማቸውን አፍስሳችሁ ያላችሁ። እነሱ ቁርጥ አይደሉም፣ እንደ ዶሮ አይደለም፣ እንደ እባብ እንደዚህ እንዴት ተቀጠቀጧቸው ያላችሁ? ምን አይነት ጨካኝ ብትሆኑ! እንደው ይዘገንናል። እኔ ራሱ ራስ ምታት ነው ያዘ። ለበቀን የኦሮሞ ህዝብን ምን ይሆን የአማራ ህዝብ ምን ይሆን በማለት ከፌስቡክ ላይ ኒውስ ለመስማት ለበቀን እንቅልፋል እንትን አይወስደኝም። በጣም ነው ያዘንኩት። በጣም ነው ልቤ የተወጋው። በጣም ህመም ኢንሳይድ አለ አይደለም? ልተነፍሱት የማትችሉት መፍትሄ ልታገኙት የማትችል መልስ ያጣችሁበት እንደሱ አይነት ስሜት ነው የሚሰማኝ።
እና ለምን ግን ለምን የገዛ ህዝባችሁን ለምን ትጨፈጭፋላችሁ እናንተ የገዛ ህዝባችሁን ስለጨፈጨፋችሁ ወንድነት መሰላችሁ ስሪያችሁን ያፈታችሁ ወንድነት ማለት ሂዶ ዘመቻ ጦር ሜዳ መዋጋት ነው እንጂ የገዛ ህዝባችሁን የገዛ ልጆች ወጣቶችንን እንዴት ልትጨፈጭፉ እንደተነሳችሁ ምን አይነት ጠንካራ እንዴት እጃችሁን እንደሰነዘራችሁ ሊገባኝ አልቻለም የሚገርመው ነገር የጭካኔ ጭካኔያችሁ በዱል ላይ የቀጠቀጣችሁ ከሞቱት በላይ እንደ ተሳትስፋይድም አልሆናችሁም ስቲል ሞተው እያያችሁ እንደባብ መልሳችሁ የሞተውን ቦዳችሁን ትቀጠቀጣችኋላችሁ እናንተ ለነገ አይደርሰኝም ብላችሁ ነው እንዴ ለዚህ ኮንትራት እድሜያችን ለዚህ ኮንትራት እድሜያችን ለዛሬ ነገ እንሞት ለማናውቀው ነገር ተስማምታችሁ ብትኖሩ ምን አለ ለምን እነዚህ የአማራና የኦሮሞ ወጣቶች እኮ እኛም ፍሪደም ይኑረን እንስራበት አትግደሉን እስር ቤት አትውሰዱን እናያሉ እንጂ ሌላ የተናገሩት ነገር የለም እንደናንተ እኮ ጦር ይዘው አልወጡም እንደናንተ እኮ መትረጊያስ ይዘው አልወጡም እንደናንተ እኮ ሽጉጥ ይዘው አልወጡም ቦምብ ይዘው አልወጡም እነሱ ባዶ እጃቸውን ነው የወጡ ሰላም ፈልገው ነው እናንተን እንደው እናንተ እንድትረዷቸው አቤት እያሉ እየጮሁ ነው አቤት የሚላቸው እኮ አጣ ወጣቶች እኮ ናቸው ታዳጊዎች እኮ ናቸው ልጆቻችሁ ላይ እኮ ነው እጃችሁን የጣላችኋቸው በልጆቻችሁ ላይ እንዴት ባናታቸው ላይ የያዛችሁትን መሳሪያ በእነሱ ላይ ታወርዱታላችሁ አረ እግዚአብሔርን ፈሎ አረ በእግዚአብሔር ያለህ አረ በፈጣሪ ያለህ አረ ምን ነው የሰራችሁት ስራ እንደው ቀላል አይደለም ጨረሳችኋቸው ምን ሰሯችሁ እህት የላችሁም ወንድም የላችሁም ወገን የላችሁም እነሱ እኮ ሁሉን ትግሬ አልተቃወመም ማንም አኛውም አማራ ሁሉን ትግሬ የተቃወመ እኮ የለም የተቃወመ እኮ እነዚህ ምስጢር በውስጥ ለውስጥ የሚፈጇቸውን አማራዎችን የሚገሏቸውን ኦሮሞዎችን ነው እንጂ ሁሉን ትግሬ እኮ ጠላት አላደረጉም ያም ሆኖ እኮ አልተነሱም ሊጎዳችሁ እኮ አልተነሱም እንድሰማቸው እባካችሁን አቁሙ መግደልንና እኛን ማሰቃየታችሁን አቁሙ ብሎ ነው ሰላማዊ ሰልፍ ያደረጉት ሰላማዊ ሰው በማድረጋቸው እጃቸውን ወደ ላይ አጣምረው ምንም የሌላቸው ምን አስገደላችሁ ይሄ ዕውቀት መስላችኋል እንደው በእግዚአብሔር ስታዩት እናንተ በዚህ በመታደርጉት ድርጊት አልሞትም ብላችሁ ነው እንዴ ምንም አይደርሰኝም ብላችሁ ነው ምንም አይደርስብኝም ብላችሁ ነው እንደዚህ በወጣቱ ህዝብ ላይ ይሄን ያህል መከራ ያሰቃያችሁት እናት አባታቸውን አንገት ያስደፋችሁ በገዛ መንግስታቸው በገዛ ህዝባቸው በገዛ ህድ እንደው በገዛ ሀገራቸው የትሄዱ ምን የትሄዱ እንድኖሩ ነው የምትፈልጉት ይሄ ማገሩን ስላልተስማማቸው የወጡ በሳውዲ አረቢያ ሁሉ በሱዳን በተለያየ ሀገር ሁሉ የሄዱ አለቁ ተደፈሩ ተሰቃዩ መሄጃ አቋቱ በገዛ ሀገራቸው መኖር የማይችሉበት ምክንያት ምንድነው ኢትዮጵያ ኦሮሞ ትግሬ ሁሉ እኮ የኢትዮጵያ ህዝብ ነው እግዚአብሔር የፈጠረው አንድ አምላክ ነው የፈጠረው ኦሮሞን አማራን አንድ አዳም ሌላ የተለያየ እግዚአብሔር የለም እስላሙ ክርስቲያኑ ሁሉ ኦሮሞ ትግሬው አማራው የእግዚአብሔር ፍጡር ነው እግዚአብሔርን አትፈሩትም የእግዚአብሔርን ፍጡር እኮ ነው ከእጁ የምትነጥቁት ያላችሁ አይ እግዚአብሔር ግን ትግስቱ አይ እግዚአብሔር ግን እንዴት ትግስቱ ግን እንዴት ትንግርቱ ተአምር ነው ከተነሳ ግን አደግደው ከተነሳ ግን እናንተ ምን ልታደርጉ ነው ልትዋጉት ነው እግዚአብሔርን እነዚህ ኦሮሞስና የአማራ ታዳጊ ወጣቶች ባዶ እጃቸውን ወጥተው እጃቸውን ወደ ላይ አድርገው ሰላም እንፈልጋለን እኛም እንድናርግ እንፈልጋለን የቅድሚያ አያታችን ንብረታችን መልሱ በሰላም እንኑርበት አትግደሉነ አትሰሩነ ብለው በመውጣታቸው ይሄን ያህል ማአት የተሰጣችሁን ጦር ለገዛ ህዝባችሁ ደቀናችሁ ህዝባችሁን ጨርሳችሁ እግዚአብሔር ወደ እናንተ ሲመጣስ ለተዋጉት ነው እንዴ ያን የተሰጣችሁን የተሸከማችሁትን መሳሪያ ወደ እግዚአብሔር ልታዞሩ ነው እግዚአብሔር ኃይሉ ትንግርት ነው የእግዚአብሔር ልጆች ነጥቃችሁ አትቀሩም የትም አታመልጡም አንድ ነገር የማይገባኝ ነገር ግን አለ እናንተ በተክርስቲያን ግን ትሄዳላችሁ በእናታችሁ ሴቶች ወንዶች አዛውንቶች በተክርስቲያን ትሄዳላችሁ በተክርስቲያን ሄዳችሁ ለእግዚአብሔር ምንድነው የምትሉት ልጆቻችሁን በኃይል የምታስጥሏቸው ይመስላችኋል
የኦሮሞና ያማራ እናት አባት አንገታቸውን አስደፍታቸው አስለቀሳቸው የልጆቻቸውን ሬሳ ከፊታቸው አሳይታቸው ወልዶ እንዳልወለዱ መካን አድርጋቸው ልባቸውን ቅስማቸውን ሰብራቸው ለእናንተ አይደርሳችሁም ብላችሁ ነው የእናንተ ልጆችና እህት ወንድሞቻቸው ኦሮሞና አማራ ህዝብ እንደሞተው አማማት አይደለም ብቻ የሚሞተው በተለያየ ነገር ሰው ይጎዳ በተለያየ ነገር ይሞታል ለዚህ ለኮንትራት እድሜያችን ዛሬ እንሞት ነገ እንሞት ለማናውቀው ለኮንትራት እድሜያችን ይህን ያህል መከራ ምንድን ነው የእናንተ ልጆች እኮ በአደጋም በመኪና አደጋም በአንዳንድ ነገርም ሊሆን ይሞታሉ ያነ መልሳችሁ ጥያቄያችሁ ምንድን ነው እግዚአብሔር ልታማርሩት ነው እግዚአብሔርን ልትሰድቡት ነው ልጅን አጣችሁ ብለ ታለቅሱ ነው አታፍሩም ልታለቅሱ እኮ ይሆናል የሰው ስሜት አይሰማችሁም የእናንተ ግን ይሰማችኋል የኦሮሞና የአማራ እንባ ግን ለእናንተ ምናችሁም አይደለም የኦሮሞና የአማራ ታዳጊ ወጣቶችን ሁሉ እንደማቸውን ያፈሰሳችሁት ግን የእናንተ የአባይ ውሃ መስሏቸዋል ደም ነው የሰው ደም ነው የምታፈሱት ያላችሁ በጣም የሚያሳዝን ነው እንዴት በእነዚህ ወጣቶች ላይ እጃችሁን ትሰነዝራላችሁ የታጠቃችሁት መሳሪያ እኮ ለጠላት እንጂ ለኦሮሞና ለአማራ አይደለም ኦሮሞና አማራ እኮ ኢትዮጵያዊ ናቸው የቅድሜ አያት ከዛ ተወልደው የስንት የጄኔሬሽን የተወለደበት ያደገበት ሀገር ነው በገዛ ሀገራቸው ይሄን ያህል መከራና ስቃይ ለምን ይደርስባቸዋል እነዚህ ወጣቶች እኮ ሪስፖንሲብልነታቸውን ገና አልደረሱም ለሪስፖንሲብልነት ግን መረራቸው ጮሁ የሚሰማቸው አጣ መንግስት የላቸውም መንግስት በዘሩ ተከፋፈለ የሚሰማቸው አጣ ብዙ ሰዎችን ጨረሳቸው በሚስጥር አይን ላይን ሳታፍሩ ስለዚህ የሚሰማቸው ሲያጣ የጎዳቸውን የሚጎዳቸውን ትግሬ እንጂ ፍለጋ የገቡ ሁሉን ትግሬ አልተቃወሙ የተቃወሙት እህት ወንድማቸውን የጎዳባቸው ውስጥ ለውስጥ በሚስጥር የሚያስገድላቸውን ብቻ ነው ለእናንተ የደረሰባችሁ ነገር የለም አልደረሱባችሁም ንጹህ ናቸው ሩህሩህ ልጆች ናቸው ታዳጊ ትንሽ ህጻናቶች ናቸው ወጣቶች ናቸው ለእናንተም ህዝብ የእናንተም እህት ወንድሞች ናቸው በእናታችሁ እናንተ ወታደሮችና ፖሊሶች ግን እግዚአብሔርን ፍሩት መሞቻችሁን አታውቁም እህት ወንድማችሁን በገንዘብ አትቀይሯቸው ገንዘብ ምንም አይሰራም ጥላችሁት ለምትሄዱት ነገ ለምትሞቱት የምትበሉት የምትኖሩበት የደም የአማራ የኦሮሞ ደም ነው የትም አያደርሳችሁም በፈጠራቸው አምላክ የእናንተ እኮ ነው ፓወሩ ከላይ ያለው የሚናገራችሁ እኮ እናንተን ከኦሮሞና ከአማራ ጋር ለማጋጨት ነው እንጂ ለእናንተ የተነሳ ህዝብ መንግስት አይደለም አንድ ነገር ቢሆን የገዛ ንብረቱንና ያለውን ሁሉ ተሸክሞ በአንዱ ሀገር ጠፍቶ ይኖራል እናንተን ይዘዋቸው አይሄዱ እናንተ መሄጃችሁ የት ነው የትም ሀገር እኮ መሄድ አትችሉም በአለም ሁሉ ምን አይነት ሰዎች ገዳይ እንደሆናችሁ ተሰራጭቷል የምትቀሩት ከኦሮሞና ከአማራ ጋር ነው መሄጃ የላችሁም ወገናችሁ እህታችሁ ወንድማችሁ የአማራና የኦሮሞ ህዝብ ነው እስቲ የተሸከማችሁትን መሳሪያ በእናታችሁ በእህት በወንድሞቻችሁ በልጆቻችሁ ብላችሁ ተፈጠራችሁ እግዚአብሔር ብላችሁ በወገኖቻችን ላይ አትደቅኑት ለወገኖቻችሁ መውጊያ አይደለም የያዛችሁት ህጉን ብታውቁ እናንተ ለህዝባችሁ ዋስትና የምትሆኑ ወታደሮችና ፖሊሶችን የነበራችሁ እናንተ የህዝባችሁ ደጋፊ መሆን ሲገባችሁ ግን ህዝባችሁ ላይ ግን አናታ አናታ ሆናላችሁት
እንዴት በልጆቻችሁ ላይ እነሱ ከልጆቻችሁ እድሜ ናቸው እንዴት አናታናታቸውን እኔ እንደው ሁሉን ነገር በፌስቡክ ሳየው ልቤን አመመኝ አለ አይደል ኢንሳይድ ተረግጦ የሚይዝህ ነገር የሚሰማህ ልተነፍሰው የማችል ብትናገረው መልስ ማግኘት የማታገኝበት ነገር ልብህንን የሚወጋህ የሚያቅለሸልሽ ነገር እንደዚህ አይነት ስሜት ነው የሚሰማኝ ልተቀን አልተኛም የአማራና ኦሮሞ ህዝብ ምን ይሆን ወጣቶች ስለሆኑ በጣም ነው የሚያሳዝኑኝ ልጆች ስላሉኝ በልጆች እንዲደርስብኝ አልፈልግም ለምን ግን ምን አደረጓችሁ ግን እዚህ አሜሪካ እኮ የተለያየ ሀገር ተሸክማ ነው የምትኖረው እኛ ኢትዮጵያዊ መላው አፍሪካን ኤዥያን የተለያየ ብሔረሰብ የተለያየ ዓለም ያለበት ሀገር ነው እናንተ ኢትዮጵያ ናችሁ ብሎ የደበደበን የለም እናንተ አማራ ናችሁ ብሎ የደበደበን የለም እናንተ ሙስሊም ናችሁ እናንተ ክርስቲያን ናችሁ የተለያየ ሃይማኖት የተሸከመች ሀገር ናት ለምን ኢትዮጵያ የገዛ ህዝቧን የገዛ ወንድማችሁን የገዛ እህት ወንድማችሁን እንደዚህ ለመደብደቢያ ያስነሳችሁ ምንድን ነው ምን አይነት ጨካኖች ብትሆኑ ነው እናታችሁ ለእግዚአብሔር ስትሉ እውነቱን ፈርዳችሁ በእውነቱ የምትሞቱበትን አሟሟታችሁን አሳምሩ እውነቱን ፍረዱ በእውነት መፍረዱ በእግዚአብሔርም እውነቱን ታገኙታላችሁ አረ በእናታችሁ ህዝቡን ጨረሳችሁት ህፃናትን ጨረሳችሁት የአማራን ህዝብ የኦሮሞን ህዝብ የእናንተ መከታ መሆን ሲገባችሁ ማንም አምነው ይኑሩ ለምን ድምፃቸውን አትሰሙም እነሱ እኮ ያሉ ንብረታችን አትንጠቁን ሰርተምን የምንሆንበትን አገር አትበጥውጡን ሰላሙን ስጡን እኛም የኢትዮጵያ ሰው ነን የኢትዮጵያ ነዋሪ ነን የኢትዮጵያ ሀገራችን ናት አማራንና ኦሮሞን ከትግሬ ለይታችሁ አትበድሉን ነው ያሉ መሳሪያ ያዛችሁ እኮ እናንተ ናችሁ እጃቸውን ወደ ላይ አድርጋችሁ አድርገው እየለመኗችሁ ወጣቶች እናንተ ልጅህ የምፈልገውን ስጠኝ ይህን መብላት ትፈልጋለሁ እርቦኛል ቤለ ምንድን ነው የምትለው የትም ቦታ ደርሰ ፈልገህ አቅ የሚበላ ትሰጠዋለህ እነዚህም እኮ ልጆቻችሁ ናቸው ሰርተን እንብላ እንጂ እናንተ በነጻ ቀልቡና አላሏችሁም ፍሪደም ስጡነ ሰላም ስጡነ ነው ያሉ በእግዚአብሔር ስትሉ በፈጠራችሁ አምላክ የያዛችሁትን መሳሪያ በወገኖቻችሁ አትሰንዝሩ እናንተ እኮ ናችሁ ፓወር ያላችሁ ከበላይ ያለው እኮ አይደለም እነሱ ትእዛዙን ይስጣችሁ ከወንበር ቁጭ ብለው ይህን አድርጎ ይላችኋል እንጂ እናንተ መሳሪያውን የያዛችሁትን መሳሪያ ከእህት ወንድሞቻችሁ ላይ ሳደቁኑ ወደ እህት ወንድሞቻችሁ ብትቀላቀሉ በእግዚአብሔር በመንግስትም በገነትም ሰላማችሁን ታገኛላችሁ እናንተ የኦሮሞና የአማራ እህት ወንድሞች ናችሁ እናንተ እህት ወንድሞቻችን ናችሁ ማንም ይለየን የለም ከላይ ያሉት ነው እንደዚህ መከራ የሚበጠብጡ ያሉ በፌስቡክ ቀርባችሁ ደግሞ የምትናደዱት የምትሳደቡት የምትዘፍኑት ደግሞ ያለ አግባቢ ነው ሰው ሲሞት ያስተዛዝናል እንጂ በደስታ አያስጨፍርም የሞቱት ሁሉ እንደው ሄዳችሁ ከፌስቡክም ሆነ ከኒውስ እዩትና ምን ያህል ወጣቶች እንደሞቱ እዩና የገዛ ልጆቻችሁን እስቲ ቀና ብላችሁ እዩዋቸው የኦሮሞ ህዝብና የአማራ ህዝብ የሞቱት ታዳጊ ህፃናቶች ከእናንተ ልጆቻችሁ አያንሱም እነሱም የሰው ልጆች ናቸው እናንተም የእናንተ ልጆችም የእናንተ ልጆች ናቸው እናንተ 9 ወር
ተሸክማችሁ ወልዳችሁ ልጆቻችሁ እንደምትወዷቸው ኦሮሞና አማራ ደግሞ እንደናንተ 9 ወር ተሸክመው ልጆቻቸውን መከራቸውን አይተው በየሶቪየቱ እየሰሩና እየተሰቃዩ ያሳደጓቸው ልጆቻቸው ነው። ሁሉም የእግዚአብሔር ሰው ነው፣ የእግዚአብሔር ፍጥር ነው። እናንተ ብትለያዩት እግዚአብሔር አይለያይም። እናንተ ግን ወዮላችሁ፣ መሄጃችሁንን እያበላሻችሁ ነው። እነሱስ በእናንተ እጅ የጠፉት ወጣቶች በሙሉ በእግዚአብሔር በገነት ተቀምጠዋል። እናንተ መሄጃችሁ የት ነው? ይህንም እኮ አትላወቃችሁም። እግዚአብሔር የኦሮሞና የአማራን ታዳጊ ህፃናቶችን ስለገደላችሁ ኑ ከኔ ጋር ተቀመጡ እንዲላችሁ ነው የፈለጋችሁ? አታፍሩም? እነዛ የገደላችኋቸው ልጆች እናንተን ደግሞ እየጠበቋችሁ ናቸው። ቀና ብላችሁ ስታያቸው እነሱን ነው የምታዩ። እናንተ ከዚህ መከራቸውን አይታችሁ እንደቀጠቀጣችኋቸው፣ እንደባብ እንደቀጠቀጣችኋቸውና በያዛችሁት መሳሪያ እንዳወደማችኋቸው እነሱ ደግሞ አሻቅበው አቆልቆለው እያዩ እሳት ላይ ጥሏቸዋል። እና እሳተ መግባታችሁ በፊት ግን እጃችሁን አጽዱ። የያዛችሁትን መሳሪያ በወገኖቻችሁ ፊት አትደቁኑት። ህዝባችሁን አታጥፉበት። የአማራና የኦሮሞን ህዝብ ጩኸት ስሙ። እህት ወንድሞቻችሁ ናችሁ። እነዚህ ወጣቶችን ገላችሁ ከቤት ስትሄዱ ልጆቻችሁን ስታዩ ምንድን ነው የሚሰማችሁ? በልጆቻቸው አንድ ነገር ሲደርስ ለእግዚአብሔር ምንድን ነው የምትሉት? ልታለቅሱ ነው? ልታዝኑ ነው? የአማራና የኦሮሞ እንባ ለእናንተ እንባ አይደለም? ስሜት የማይሰማችሁ ጨካኖች ናችሁ። በፈጠራችሁ አምላክ ብላችሁ እባካችሁ ስሟቸው። የፈለጉትን ትንሽ ነገር ነው የጠየቋችሁ፣ ስጧቸው። ህዝባችሁን አታጥፉ። ህዝባችሁ ጋር ተቀላቀሉ። የአማራን ህዝብ አትጨምጭፉ። የኦሮሞን ህዝብ አትጨፍጭፉ። እህት ወንድሞቻችን ናቸው። በፈጠራቸው አምላክ የያዛችሁትን መሳሪያ ለነሱ አታርጉት። የያዛችሁት መሳሪያ የጠላት መውጊያ ነው። ኦሮሞና አማራ ጠላቶቻቸው አይደሉም፣ የኢትዮጵያ ልጆች ናቸው። ላይፋቸውም አጓጉል አትጡት። ተምረው ሰርተው እነዚህ ደሃ ቤተሰቦቻቸው እነን ያሳልፉላቸዋል። ያንን ዓለም ሳያዩ ወሰዳችሁባቸው። አረ በእግዚአብሔር ብዙ ትግሬዎች እኮ ስነ ስርዓት ያላቸው ፖለቲካ የማይገባቸው ሁሉ አሉ። እኛ ስለ ፖለቲካ ምንም አይገባኝም። አሁን ግን እንቅልፍ አይዘኝም። የኦሮሞ ህዝብ እህቴም ወንድሜ ስለሆነ ወገኔ ሲጎዳ አልወድም። እናንተ ትግሬዎችን በልጆቻችሁ ሲመጣ ማንም የሚወድ ሰው የለም። ሁሉ ልጅ ስላለው ምን ስሜቱን ያውቀዋል። ልጅን ያህል ማጣት ምን አይነት ችግር እንደሆነ ታውቃላችሁ? እንኳን ልጅን ያህል ያወቀው ጓደኛህ ሲብለይህ በጣም ያሳዝናል። አረ በእናታችሁ ምን አይነት ጨካኝ ናችሁ? ምንድን ነው እንደዚህ ጨክን ያስደረጋችሁ? ለምን ነው እንደዚህ አውሬ ልትሆኑ የቻላችሁት? ቻችሁ እኮ መካንና ከሰው ጋር ያደጋችሁ አትመስሉም። በፈጠራችሁ አምላክ ከዛም በላይ ሆናችሁ ደግሞ ትሰደባላችሁ። እግዚአብሔርን ፍሩት። ለእግዚአብሔር ስትሉ ትንሽ ነገር እስኪ ቀላል ነገር ስሩ። እውነቱን ተናግራችሁ ከእውነቱ ደሩ። ነገም ለእናንተ እኮ ይደርስባችኋል። ለዚች ኮንትራት እድሜ ለገዛ ወገን ዘመዳችሁ ያልሆናችሁ ለማን ልትሆኑ ነው? ልጆቻችሁ ሲጨፈጨፉ በፌስቡክ ከምትሳደቡ ይልቅ ልጆቻቸው የተነጠቁትን ወላጆቻቸውን አይዟችሁ ብላችሁ አንድ ነገር ሁነን በኮሚኒቲ አድርጋችሁ ብትረዷቸው ምንድን ነው? ለእናንተም ላሏችሁ ልጆቻችሁ በእግዚአብሔር እጅ ጥሩ ታገኛላችሁ።
እናንተ ግን ይሄን መከራና ስቃይ ያያያችሁ ብድግ ብላችሁ አማራና ኦሮሞ ህፃናት ስለሞተ እስክታ ዋው ምን አይነት ጨካኞች ናችሁ ወጣቱ እየደማ እየተደበደበ በእናንተ እጅ እስክታ በልቶ ካጆች ናችሁ ተወልዳችሁ ተዋልዳችኋል እኮ ተጋብታችኋል እኮ ዘራችሁን ባታውቁ ነው እንጂ ዘር ብትቆጥሩ ሁላችሁ ሁሉ አማራ ኦሮሞ ትግሬ ሁሉ አብሮ ዘር አለበት በእናታችሁ አትውጋቸው በፈጠራችሁ አምላክ እነዚህ ታዳጊ ህፃናቶችን ያለ እድሜያቸው አትውሰዷቸው እናት አባቷቸው ይፈልጓቸዋል እነዚህ እኮ ጀኔሬሽን ለጀኔሬሽን የሚበቁ ልጆችን ነው ብዙ ህዝብ ነው የምትነጥቁባቸው ያላችሁ በፈጠራችሁ አምላክ ስትሉ መሄጃችሁን አበጃጁ ንጹሐን ናቸው የሰሯችሁ ነገር የለም እንደናንተ በመኪና ጦር ይዘው አልመጡባችሁም ባዶ እጃቸውን ነው የወጡት እናንተ ለኦሮሞና ለአማራ ህዝብ ያልሆናችሁ ማን ሊሆንላቸው ነው በእናንተ የተነሳ እየወጡ አለቁ ወይ አምላኬ እግዚአብሔርም ዘገየ ወይ ትዕግስቱ እስከ መቼ ይሆን ትዕግስቱ ፈጣሪ ግን ተኑ እንዲመጣ እንፈልጋለሁ እኔ የአማራና የኦሮሞ ህዝብ ያለ አግባቡ እንዲሞት አልፈልግም የኢትዮጵያ ህዝብ እንዲያዝን አልፈልግም በገዛ ሀገሩ ተሸማቆ ይኖራል በፈጠራቸው አምላክ አትግደሏቸው በፈጠራቸው አምላክ ስትሉ የእስራኤል ህዝብ የእስራኤል ህዝብ ኢየሱስን አሰቃይተው እንደገደሉት እናንተ የምታደርጉት ምንም ልዩነት የለም እግዚአብሔር ኢየሱስን ለኛ ብሎ ሰጠ አይደለም እነዚህ የምትገሏቸው ደግሞ እግዚአብሔር እጅ ናቸው የትም አይሄዱ ይብላይ ለእናንተ እሳት ለምትገቡት ይብላይ ለእናንተ መሄጃችሁ ላላዘጋጃችሁት እናንተ ግን ዛሬ ትሞቱ ነገ ትሞቱ አታውቁትም ብዙ አሟሟት ዘዴ ሁሉ አለ ብዙ ነገር አለ ብዙም በመኪና አደጋ ይሞታል ቁጭ ብሎ እየተጫወተ ፌንቱ ነው በርታታክ ይሞታል በእንቅፋት ሁሉም ይሞታል አሟሟታችን ማንም አያውቀው እግዚአብሔር ብቻ ነው የሚያውቀው ስለዚህ ለማታውቁት ለሰከንድ ነገር ለምትሞቱት ነገር እግዚአብሔርን አውቃችሁ የምትሰሩትን እንቅፋት መቆጠብ ሲገባችሁ ህዝባችሁ እንደዚህ ትጨርሱታላችሁ ስራችሁ እኮ ህዝባችሁን ለመፍጨፍጨፍ አይደለም ለአንድ ለትንሽ ገንዘብ ብላችሁ ህዝባችሁን በደም ለወጣችሁት የምትበሉት የምትኖሩት የምትለብሱት ሁሉ የአማራና የኦሮሞን ደም ነው የትም አታመልጡበትም አሁንም ምለምናችሁ ወታደሮችና ፖሊሶች በፈጠራቸው አምላክ ብላችሁ የያዛችሁትን መሳሪያ ወደ እህት ወንድሞቻችሁ አታስደቅኑት እህት ወንድሞቻችሁን አድኑ አንድ ላይ ሆኑ ተመካከሩ እናንተ ቀሪዎች ከአማራና ከኦሮሞ ጋር ነው ያ የሚያስተላልፈው አማራና ኦሮሞ እንድትገሉ የሚሰጣችሁ ትዕዛዝ የሚያዛችሁ እናንተን ይዟችሁ እንደማይሄዱ 100% ማወቅ አለባችሁ ስለዚህ ባካችሁ
ህዝባችን አጨርሱብን ወገናችን አጨርሱብን እናት አባታቸውን አንገት አታስደፋቸው አስደፍታቸዋቸው አለ ኦልሬዲ መሄጃ ሰጣቸዋቸው ያደረጋችሁትን አድርጋችሁ ባካችሁ አሁን የምታደርጉትን አቁሙ በፈጠራችሁ አምላክ በእግዚአብሔር ስም እንደው በእግዚአብሔር ስትውላስ ይዚያቸዋለሁ ህዝባችሁን እህት ወንድማችሁን አትጨርሱ እናንተ በፌስቡክ እየተሳደባችሁም ነገሩን አታጋንኑት ለምን ከአንድ ላይ ሆነን አንጸልትም በመጽሐፍ ቅዱስ እግዚአብሔር የሚለው ኢትዮጵያ አንድ ቀን እጇን ትዘረጋለች የሚለው ጊዜው እኮ ይሄኔ ነበረ እኔ ግን ሳየው በፌስቡክ ሁሉ በተለያየ አገር ሁሉ የኢትዮጵያ ወጣቶች ብቻቸውን እየታገሉ እየደሙ እየሞቱ እኔም ማየው በዓለም ሁሉ ደስታና ጭፈራ ነው እስክታ ነው እነሱ ግን የሐዘን ቀን ብለው ጥቁር ለብሰው ራሳቸውን ተላጭተው የሐዘን ቀን ነው ያከበሩት እኔ ግን ያየሁት ደስታ ነው በዓለም በአሜሪካ በተለያየ አገሮች በሰለጠኑ አገሮች ሁሉ ያየሁት እስክታ ዳንስ ጭፈራ ነው እነሱ ጋር ለምንድን ነው ግን የሐዘን ቀን ብለን ጥቁር ለብሰን ያላከበር ነው እነሱ ግን ከኛ ይባሱ የኛ የበለጡ በጣም አዋቂዎች የተማሩ እነሱ ወጣቶች ናቸው የጎንደር የኦሮሞ ወጣቶች ከኢትዮጵያ የሚኖሩት እኛ 100% የተሻሉ ናቸው የበለጡ እኛ ግን ልክ የምናደርገውን ሁሉ እስኪዩ ጭፈራ ዳንስ ደስታ ምን ረዳናቸው ነገር የለም በፌስቡክ አለመሰዳደብ ያለመጨፈር በቀር እነሱ ግን በጣም የገረመኝ ምን አይነት በሂስትሪ የሚወጡ ወጣቶች እንደሆኑ በጣም ነው የገረመኝ በፕሮግራም የሐዘን ቀን አድርገው ራሳቸውን ተላጭተው ለሞቱት ወንድሞቻቸው ጓደኞቻቸው ሐዘናቸውን አወጡ እኛ ግን ያደረግነው ነገር የተለየ ነው ፈጣሪ ግን ምለምነው ከነዚህ ከወጣቶች ጋር ይሁን አምላኬ ከተላቸው ከነዚህ ከአውሬዎች እጅ ያውጣቸው እናንተ ፖሊሶች ወታደሮችን እግዚአብሔር እንዲያው አቅጣጫችሁን ይቀይረው እንደዚህ በኦሮሞና በአማራ ታዳጊ ልጆች ላይ የምትሰነዝሩትን እጃችሁን ፈጣሪ ያብርደው እላለሁ ኃይላችሁን ያድክመው ለአማራና ለኦሮሞ ግን ብርታቱን ይስጣቸው እኔ አማራም የትግሬ የኦሮሞ የሁሉ ወጣት እንድጎዳ አልፈልግም አንድ ሆኖ እንዲኖር እፈልጋለሁ በደስታ በገዛ ሀገሩ ተሸማቆ እንዲኖር አልፈልግም ትግሬም ኢትዮጵያ ነው እና እባካችሁ ጥሩ ልብ ይኖራችሁ የሚያዝን ልብ ይኑራችሁ መልሰችሁ መላልሳችሁ እዩት እስኪ የተጎዳውን ህዝብ እንድታዝኑ ሀሳባችሁ እንድትቀይሩ በፈጠራችሁ አምላክ ስትሉ እናንተም ሲደርሳችሁ እንባችሁን ታውቃላችሁ የኦሮሞና የአማራን እንባ ታዩታላችሁ ምን ያህል ልብ እንደሚነካ
كان بجزا وجن زمدا تبلي لاند نجر ندي درس بات ما تفلقو ندزانا مون اللب إننا نتو تدرج بوليسو تباكاتشو إباكاتشو بفتراتشو عملاك بلوجو تشاتشو ستلو بوغاناتشو هزبلاي مساراتشون أسوغدو بفتراتشو عملاك ستلو وغاناتشاتشون ناناتا ساك أقواتشون دزي موش أنا مجبتا ساتواتشو تما كاكرون ده تندو عندم لجو تشاتشون اندم متمكرو نسم لجو تشاتشون اتشو لجو تشاتشون اندنو متلو يهورو من نامران ازبنين عال وطات قدي جمت أبلا تشنم تنبراتشو ما فاريا ويس لا تغريوش لجو تشاتشو اندني ستارك يا مرا نيورومون واتات شرس بلاتشنم تستمرو تلاتش ازنالو هلا في نوتوك نانتوني نبر نانتوك ناتشو دمت اتشو مسمات ميقباتشو نبر نانتر دنكو علالو سمونا دمساجن نراجن ناستكاكر نعميت هزبن انني علواجو واكاتشون لفت اراجو عملاك ستولو لاندو جزاوير ستولو اكاهداتشون اتبلاشوت يورمنا يا مارا هزباتشون ايتون دماتشون بمرداتو دك زيابير بتوغوازو بشالاتشوال الناس بنانتا تجعف جفو بيتافو انانتا دمو اني تايم موتاتشو يكفانو ما موتاتشو ناسا مروت اك زيابير تو قستو تنگرنتنو عاويت قد او قني مملسو يلب قطع سايمتا يسد أجو تشان سولو تتاك أمودبت لبست أجو لنان تلو تدورو تنالا بوليسوج لبست أجو فات آرين ديو جاجون بامارا نبورو مو هزبي ماتسن الزرو يدرق أجو أكبا جاجون يك أيرو نانتا بفيسبوك متسادوم لبست أجو زاوير كان نانتا غاريون اني غبتش جاجمنت مدرقال عالشلم اي غبان يمجل يمتا درغوت نگر painful سلوانا جل لما قلت سلاف اللو كنو لنانتا جن دمائك أرلاتشو يتاوك انو فيسبوك لا تسدد دبو بند لا يبون يصلت بفيسبوك كله الناس قالت نفس لما تطلو نفس اللي مار النبل لجو تشاتشو لا تطلو تناتو نستاتشو النبل ما نيالو يعني مسدد نجر وكل لا يجوت نجر إلا هتاري جن كان يعاريون أنا سجنالو لبستان.